الله. السلام عليكم ورحمة الله وبركاته. زاري يتجنينو بكمبولشا كتما بإندستريال كوليج وستريو يتجنينو يه كمبولشا وطاتوشنا يسيتوش لغ مسرات علينو يمنجنينو بزي مسرات علي يتلايو أكالات بهجة مجلس ريمي واقرو كوطاتوشين كمبولشا زون ناتك على يميمرو وطاتوشنا دون دمو سيتوشين ميمرو يسيتوش لغ مسرات علي يمسرات علبلن تسفا نادر غالن كاتتا يمن الفو وده پروغرامونو پروغرامون تكتاتلون بدي زاريو واناو پروغراماتشن የወጣቶችን እና የሴቶች አማራር አባላትን ምርጫ በተደረገው መሰረት ያው ሶስት አይነት የምርጫ ሂደቶች አሉ። አሁን ላይ ያለው ሹመት ሰጥቶ ሴቱን በደንብ አድርገው ይመራሉ፣ ስራ ይሰራሉ ተብሎ የሚታሰቡ ለውጥ የሚቀርቡትን አጥብቆ ማለት ነው። በወንድም በኩል እንደዛው ነው። አማራ ክልል ወጣት አደረጃጀት ዘርፍ ወንድም መሐመድ አሊ አሉ። እሳቸውን ወደ መድረክ አጋብዝና የተመረጡት ሰዎች ወደ መድረክ በማቅረብ አጽድቀን ወደ ስራ የምንሄድበት ነው የሚሆነው። ወንድም መሐመድ አሊ ፈሊ ተፈባ። ቢስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ አላ ረሱልላህ። ዛሬ እንግዲህ በአማራ ብሔራዊ ክልላዊ መንግስት የኮምቦልቻ አስተዳደር ወጣቶችና ሴቶች የምስረታ ጊዜ ነው። ስለዚህ በዚህ ሰዓት ኢንሻአላህ የመጨረሻውን ማጠናቀቂያ የምርጫ ሰዓት ከመድረጋችን በፊት ያው አልሐምዱሊላህ የክልላችን ፕሬዝዳንት የወጣቶች ፕሬዝዳንት እንዲሁም የኢትዮጵያ ሙስሊም ወጣቶች ሊግ ፕሬዝዳንት ኡስታዝ ሻሃዱኛው ሙጬ ያው አልሐምዱሊላህ መካከላችን ተገኝቷል። በጣም አማራ ክልል ላይ ብዙ አደረጃጀቱ ተሰርቷል። አልহামዱሊላህ ብዙ ተደክሟል። እንግዲህ የቀሩን ትንሽ ዞኖች ናቸው። እነዛን ዞኖች አደረጃጅተን እንጨርሳለን ብለና አስባለን። ሌላው ኡስታዝ አብዱራህማን ሱልጣን ያው እንግዲህ በትልቁ መጅሊስ ሪፎርም ሲሰራ ኮምቦልቻ ላይ ደከመኝ ሰለቸኝ ሳይሉ ለረጅም ጊዜ ኮምቦልቻ አልጋይዘው ለኮምቦልቻ መጅሊስ ሪፎርም መሳካት ትልቁን አስተዋጽኦ ወሰዱልን። እንደ በዚሁ አጋጣሚ እንደው ዱአ እንድናረግላቸው ሐቂቃ ለኛ ያላቸው እንትን የተለየ ስለሆነ ኡስታዝ አብዱራህማንን ጀዛኩሙላህ ኸይር ለማለት ፈልጋለሁኝ። ማብራሪያውም ብዙ ተሰጥቷል። የወጣቱ ሚና ምናምን በሚል ብዙ ነገር ቀርቧል። እኛ ወደ ገደለው ሄደ ማስመረጥ ነው። ግን ከዛ በፊት አንድ ነገር ማለት ፈልጋለሁ። የኮምቦልቻ ከተማ የወጣት እንግዲህ አህሉ መካ አድራቢ ሻዕቢያን ዋርል እንዳገሩ ለኛ የሚተውልን ነው። የኛ ሀገር ተጨባጭ የኮምቦልቻ ተጨባጭ የተለየ ነበር። እምናቋቁመው እኛ የሴክት ተቋም አይደለም፣ መዋቅር አይደለም። አሁን የኮምቦልቻ የማንም አፍካሪ ኑረው ብቻ ሙስሊም ሆነ የሙስሊሞች ተቋም ነው እንጂ የሴክት የከሌ የከሌ ተብሎ አናደርገውም። እኛ ስንሰቃይ የኖርንበት ማለት ነው። በእኛ እድሜ በጣም ብዙ ዳዋ ለማድረግ እንደዚህ በበጎ አድራጎት በተለያየ በኤችአይቪ በምናምን ይያልን መከራችንን ስናይ ነበር። በኤችአይቪ ብለን በጎ አድራጎት ከፍተን በኤችአይቪ ብለን ስልጣና ኤችአይቪ ኢማሞችና ኡስታዞችን እንዲሰለጥኑ እናስደርጋለን። በሃብኮ ኤችአይቪ የመንግስት ሴክተሮች ያቺን ወረቀት ይዙና ስለዚህ ነው ስለምናመኑ ረጅም ሰዓት ፈንካፊ ታስተውሱ እንደሆነ ኩምቡልሻ ላይ በጣም ብዙ ሂጃብና ኒቃብ ወስቶበት የፈላበት ጊዜ በድሎት አልነበረም። ለእያንዳንዳችን ቤታችን እስከምንገባ ማታም ደህንነት እጃችን ተከትሎን ይገባል። ቀንም እንደዚህ ነበር። አልহামዱሊላህ ያ ሁሉ ጊዜ አለፈ። ያ እንደ ቤቱ እንትን አስሮ ውስኪ የሚጠጡ ከእስራኤል የመጡ አልহামዱሊላህ ብዙ ነገር አለፈ። ያ ነገር አስተምሮን ግን ማለት ነው አንዳንድ ጊዜ ምቾት ላይ ስንሆን እንዳንዘናጋ። ብዙ ጊዜ በምቾት ላይ ቀደም አዱ ሲል ሰምታችሁት እንደሆን ምቾት አዘናጊ ነው። በችግር ውስጥ ስንሆን በጣም ብዙ ነገር እንሰራለን። በምቾት ግን እንዳያዘናጋን እንፈራለን። ስለዚህ ሐቂቃ መዋቅራችን
ብዙ የቤት ስራ አለ ብዙ መሽሮዎች አሉ ብዙ ፕሮጀክቶች አሉ ለየቲሙ እኛንንም እንደርስለት በጣም ብዙ ሚሽነሪዎች የሚሰሩት እኛ ላይ ነው ሚሽነሪ እኛ ጋር ይበዛል ብዙ ፕሮጀክት ብዙ መሽሮዎች አሉ እኛ ኪታብ ለኛ የወረደው የቲሞችን እንዴት እንደምን ካድም እንደዚህ ናቸው የተባልን እኛ ነን አይደል ግን ምንም መጽሐፍ እንደዚህ አይነት መጽሐፍ የማይናገር ያላቸው ሰዎች ግን እኛ ላይ እየሰሩብን በጣም ብዙ የኢማሙን ልጆች የትልልቅ መሻይኾች ልጆች የትልልቅ ቤተሰብ ልጆች አሳዳጊ ያጡ ይከፍራሉ ለምን ኦርጋናይዜሽን ስለሌለን ነው እንጂ የተበተነ ሙስባ ስለሆነ ነው እንጂ አቅማን ሶን አይደለም መዋቅር ከሌለው 100 ሺህ ወጣት ቢኖር ኮምቦልቻ መዋቅር ያለው 7 ሰው በቂ ነው መልክቲን ካስተላለፍኩኝ የአመራረጡ እንግዲህ የኢትዮጵያ እስልምና ጉዳይ ከተቋቋመ በፌደራል ጀምሮ ክልልም ላይ ወርዷል እንዲሁ የሱን ስታይል ነው የምንከተለው በታይን ወይም በሪኮመንዴሽን ነው በአብዛኛው ጊዜ ምርጫ የተደረገው እንግዲህ 3 አይነት ምርጫዎች አሉ የ3ቱንም ምርጫ ብዙ ኤክስፒሪየንስ ያላቸው ኡስታዝ አብዱራህማን ትንሽ ብሪፍ ያረጉልናል ከዚያ በኋላ አንዱን መርጠን ወደ ምርጫው እንገባለን ማለት ነው ኢንሻአላህ ወረቀት ይማል በመجلس የምርጫ ሂደት ላይ 3 የምርጫ አይነቶችን ነው የተጠቀምነውኛ እነዚህን ሂደቶች የዑለማ መዋቅሩም ላይ የዑለማ ምክር ቤቱን ስናዋቅር የወጣቱን ሊግ ስናዋቅር የተጠቀምናቸው 3 አይነት መንገዶች ነው አንደኛው እንደዚህ ክፍት ይሆንና ሰው ራሱ ተጠቁሞ ራሱ እንዲመርጥ ማድረግ ነው ሁለተኛው ፕሮፖዝ ይደረጋል ከመካከላቹ ነከሌ ነከሌ ለዚህ ብቁ ናቸውና ምን ትላላችሁ ተብሎ ለቤቱ ይቀርብና ቤቱ ከዛ ውስጥ ከሌ በከሌ ቢተካ ወይ ደግሞ ከሌ በቃ ወይም ደግሞ ጥሩ ናቸው በሚል አጥድቆ ይሄዳል ሶስተኛው ሹመት ነው ሹመት ማለት አሁን ላለንበት መርሐላ አሁን ላለንበት ጊዜ የተሻለ አመራር ብለን እናስባቸው እነከሌ ስለሆኑ እነከሌ ይምሩት ብሎ ሹመት ሰጥቶ ይሄዳል ማለት ነው ከዚህ ውስጥ የትኛውን እኔ እንግዲህ ዛሬ አሁን እንደ ተቋም ታዛቢ ነው መሆነው አሁን የምርጫዎቹ እነዚህ 3 የምርጫ ሂደቶች እንዳሉ መንገር ነው እንጂ ከዛ በኋላ ምንም አይነት ድምጽ አይኖረኝም የምርጫውን ሂደት ታዝበን መጨረሻ ላይ የምንለውና የምንናገረው ነገር ካለ ዱዓ አድርገን ነው የምንለያየው በዚህ መልክ እነሱ ያስቀመጡት ካለ ወይም ደግሞ ለቤቱ ድል ከሰጡ በ3ቱም አይነት የምርጫ ሂደቶች ማድረግ ይቻላል የሚለውን ለእናንተ ለመንገር ነው ኢንሻአላህ መራባ ኡስታዝ ከሰጡት አንጻር አንድ ሁለት አስተያየት እንቀበልና ወደ ገደለው እንገባል መራባ ያው ወጣቶች ሴሌክታሮ ባዘጋጃቸው ሰዎች ይሆኑ መልካም ይሆናል ውጤቱን ያማረ ይሆናል ብዬ ስለማስብ ነው አላህ ሌላ ሀሳብ ካለ ሀሳቡ ላይ ወይም ከሌለ በዶክተር አይ ከሶስት የተሻለ በተለያየ ጊዜ አውጣ ነበር አሁን እዚህ ምርጫ እጅ ተሰጥቶ ይመረጥ ቢባል ኢሞሽናል ሰዎች ወይ በቀረረ ወይ የሚያውቁትን ብቻ ይመረጥና ወይ ሰዎች ያው ይታለማሉ ማለት ነው እንደገና ዝም ብለን ስም ብቻ ይዘን ስም ብቻ ብለን ብንለያይም እነዛ ሰዎች እነማን ናቸው የሚለው ለሰዎች ያው ኮንፊውዝ ይሆናሉ ሶስተኛው ሰዎቹ ቀርበው አርቲስት አስተያየት ተሰጥቶባቸው ሁሉም የሚሰማውን ስሜት አንጸባርቆ ሊመረጡ የተሻለ ከሶስቱ ይሄ የሶስተኛው የተሻለ ናቸው ጀዛኩሙላህ ኸይር ሀሳብ ሌላ ዶክተር ከሴቶች ሀሳብ ካለ مرحبا يا دكتورنا يا جمال حساب تقاومو كليله
እዚ ሰሞኑን ወንድሞች በየ ክፍለ ከተማ የተመረጡ ለጠቅላላ ጉባኤ አሉ። እነሱ ራና ይወጣ ከነሱ ስራ አስፈጻሚም እንደዚሁ እናስቀራለን። እንደዛ ይመስለኛልና አሁን ስም ዝርዝር ነው የምንገባው ማለት ነው። በሪኮመንዴሽን ነው የሚያልቀው። የሐሳብ ልዩነት ስለሌለ ማለት ነው። ተስማምታችኋል? مرحبا بسم الله بكفله كتما حسن اگر كفله كتما مبارك سيد انجينير امام يغز اسماعيل ابو هارون ابو هارون اسماعيل حيات كدر كدر ادم عثمان احمد عبد الله حسين ابي شاغر ويم ابي شاغر عثمان سعيد ريهانا برو ريهانا علچار مرحبا تمجال عثمان سيد يوسف عثمان سيد يوسف شي عبد الكريم محمد كمال محمد امين انجينير كمال نو هاي عندهم قال محلا ازي يوطونا يفصمالو حساب قال لكن ويم تقوما يونه نجر تقاومو منامن نجر قال بيتو منشراشر يخلال حساب يلم مرحبا جزاك الله خير اتراك شتوچو مزي بكلوتو وندو نتولو استاذ عبد الرحمن يا كللاچين እስልምና ጉዳይ ዋና ጸሐፊ ወደዚህ መጥተው ቃለ መሐላውን ያደርጉልናል ማለት ነው። ቢስሚላህ الرحمن الرحيم ይሄ እንግዲህ ያው ለነዚህ ወንድሞች እናንተ የምትሰጧቸው ኃላፊነት አማና ነው። አማና ደግሞ አላህ ዘንድ ከባድ ነው። የህዝብ አማና ማያዝ እናንተ በዱዓ ታግዟቸው አላችሁ። አላህ Subhanahu Wa Ta'ala እንዲያግዛቸው እንዲረዳቸው በዱዓ ብቻ ሳይሆን በሚፈልጓቸው ጊዜ ከጎናቸው በመሆን በምትፈልጉበት ሰዓት እናንተ ያው ታግዛላችሁ እነሱ ደግሞ በርትተው ይሰራሉ ማለት ነው ኢንሻአላህ። ስለዚህ አንዴ ጣታችሁን እጃችሁን ወደ ላይ እንዲታወጡና እንዲያርጋችሁ ምናምን አታወጡ እንዲ ማድረግ አይቻል። እንዲ ወደ ላይ በሻሃዳ ማድረግ ትችላላችሁ። ትንሽ ከፍ አርጉጃችሁን እንዲ እኛ የኮምቦልቻ ሙስሊም ወጣቶች የተሰጠነን ኃላፊነት አደራችንን ለመወጣት በአንድነት በኩልነት ማህበረሰባችንን ለማገልገል በአላህ ስም ቃል እንገባለን። በአላህ ስም ቃል እንገባለን። በአላህ ስም قال انقبالن الله اكبر الله اكبر እኛ እንግዲህ مجلسو በሰጠን መብት ተጠቅመን ይሄን አዲሱን የሴቶች ሊግ አዋቅረናል። ያንን የሚያደርግነው በሶስት አይነት የምርጫ ሂደቶች እንዳሉ ተነግሮናል። በሶስተኛው ሹመት የሚለው ነገር ነውና እዛ ላይ ነው አጠቃላይ ጠቅላላ ጉባኤተኞችን እናሳውቃለን። ከዛም ደግሞ ጠቅላላ እንትን አስፈጻሚ አርገን የመረጥናቸውን አናውንስ እናረጋለን ማለት ነው። خديجة سعيد سيستر جميلة حسين مسكو ابراهيم رابعه اندريس فاطمه علي لولايدا سعاده ابراهيم سعاده سعيد لبابا محمد فايزه سهلو هايبا سعيد سعديه ياسين زبيبا محمد زيبا سليمان سعاده محمد فتيا محمد زهرا محمد امينات محمد نورالدا مكنن رابعه محمد سميرا ادم رحمت علي صوفيا عبد السلام سيستر خديجة زبيبا برو مدينة حسن امينات ادريس الهام عبدو رحمت كاساو زيبا محمد حيات تسمى فاكيا احمد نائمة امام حسن فوزيا سعيد احمد صوفيا فنتاو مرجانا محمد تسليم عبدو حنان النزي حنان سيساي النزي مولو يتقلال لا غوبايو ابالات سيهونو
ከነዚህ ውስጥ ደግሞ ስራ አስፈጻሚዎችን መርጠናል። ዋና ሰብሳቢ ኸድጃ ሰይድ፣ ምክትል ሰብሳቢ ፋጡማ አሊ፣ ሲስተር ጀሚላ ሁሴን ጸሐፊ፣ ሚስኩ ኢብራሂም ፋይናንስ፣ ራቢያ አድሪስ አባል፣ ሳዳ ኢብራሂም አባል፣ ሲስተር ኸድጃ አባል አድርገን እነዚህን መርጠናል። ባሉበት ሆነው ቃል ይገባሉ። ብስሚላህ በአላህ ስም የተሰጠን ኃላፊነት የተሰጠን አማና በጋራ በአንድነት አላህ በሚፈቅደው ለመስራት ቃል እንገባለን። አላሁ አክበር። አጭር ነገር ነው የምናገረው። ስራ የምትጀምሩት ዛሬ ነው። ዛሬ ነው ማለት የማስለው ዛሬ ከመተዋወቅ ጀምሮ ምንም መዘናጋት መቻል የለም። መጅሊሱ እንኳን ቢደክም ብርታቱ አቅሙ እናንተ ናችሁ። ሁሉም የከተማው ሰው የዚህ ሊግ አባል መሆን መቻል አለበት። ወጣት ቢሆንም ባይሆንም፣ ሴቶችም እንደዚሁ፣ እናቶች ጭምር ፎር መተዋወቂያ አዘጋጅታችሁ ከአስር ብር ሊሆን ይችላል አቅሙ፣ ብቻ የኔ ነው እንዲለው የኔም ማህበር ነው የኔም ሊግ ነው ብሎ ባለቤት እንዲሆን ስራ የሚሰራው ዛሬ ጀምሮ ነው። ሼህ አብዱራህማን የኮምቦልቻ እስልምና ጉዳይ ፕሬዚዳንት ሼህ አህመድ አወል እንዲሁም የስራ ባልደረቦቻቸው፣ የአማራ ክልል ወጣቶች ዋና ሰብሳቢ አዱኒያ ሙጨው፣ እንዲሁም ሌሎች ጥሪ ተደርጎላችሁ እዚህ ቦታ የተገኛችሁ እንግዶቻችን እጅግ አድርገን እናመሰግናለን። እንዲሁም እናቶቻችን፣ እህቶቻችን፣ የዛሬው የወጣቶችና የሴቶች ሊግ ምስረታ በዚህ ተጠናቋል። ወደፊት ደግሞ በተለያዩ ስራ ሰርተን ለግምገማ የምንገናኝ አላህ ያድርገን። ጀዓለኒ አላሁ ወኢያኩም ሚነ ለዚነ የተቢዑነ ልቀውለ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አመሰግናለሁ። ሀሩን ሚዲያ እንግዲህ በተለያዩ ቦታዎች ላይ በጣም ሪሞት ኤሪያ ጭምር በተለያዩ ቦታዎች ላይ በመገኘት የዚህ የተቋም ግንባታ ለምታበረክቱት የሚዲያ ሽፋን አላህ ስብሓነሁ ወተዓላ ምንዳችሁን ይክፈላችሁ። እንግዲህ ተቋም ግንባታ የአለ ሚዲያ ምንም አይደለም፣ የሚዲያው ሚና በጣም ከፍተኛ ነው። በዚህ ደግሞ ከፌዴራል ጀምሮ እስከ ታች እስከ ቀበሌ ድረስ እያበረከታችሁ ትላለው የማይተካ ሚና በሙስሊም ወጣቶች ሊግ ስም እጅግ አድርጌ አመሰግናለሁ። ዛሬ የምንገኘው እዚህ ደቡብ ወሎ ዞን ኮምቦልቻ ከተማ ላይ ነው። ኮምቦልቻ እንግዲህ በቅርቡ ከተቋቋሙት ወይም ደግሞ እውቅና ከተሰጣቸው የሜትሮፖሊታን ሲቲዎች ውስጥ አንዱ ነው። ስለዚህ በራሱ ክፍለ ከተማዎች አሉት። እነዚህ ክፍለ ከተማዎች በጋራ የኮምቦልቻን ሙስሊም ወጣቶች ሊግና ሙስሊም ሴቶች ሊግ ዛሬ የምስረታ ጉባኤ ነበር። በዚህ ጉባኤ ለመታደም ነው የተገኘሁት። ፈሊላሂል ሐምድ በጣም ደስ የሚል መነቃቀት ተፈጠረበት። ትልልቅ ሀሳብ፣ ትልልቅ አቅም፣ እውቀት ያላቸው ወጣቶች የተመረጡበት ነገ ሞዴል ሊሆን የሚችል በጣም ትልቅ መዋቅራዊ ስራ ሊሰሩ የሚችሉ ለመጅሊሱም ጥንካሬ ለህዝበ ሙስሊሙም ድልድይ የሚሆኑ እንደ ሀገርም ደግሞ ወጣቱ ማፍረስም መገንባትም ትልቅ አቅም ስላለው በዚህ በመገንባት አይነተኛ ሚና ሊወጣ የሚችል ሙስሊሙ ወጣት አይነተኛ ከአልባሌ ቦታ ከመዋል በጎ ሀገሩን የሚገነባ ዲኑን የሚወድ ታማኝ ዜጋ ለማፍራት ይሄ ትልቅ ትልቅ አቅም የሚፈጥር ሊግ ነው እና በዚህ ሊግ ምስረታ ላይ የተመረጡ ሰዎችም እንግዲህ በሙያም ደረጃ የህግ ባለሙያዎችም፣ መሀንዲሶችም፣ ሌሎችም የትምህርት ዘርፍ ላይ የትምህርት ዝግጅታቸውን በቂ የሆኑ ወጣቶች ናቸው የተመረጡትና በዚህ አጋጣሚ ደከመኝ ሰለቸኝ ሳይሉ በእንደዚህ አይነት ቻሌንጅ ውስጥ ሆነው ነገር ግን መስራትን መድከምን መጣርን ላላቆሙ ብርቱ እጆች ክብር ይገባቸዋል። ሀይቃ ሀገሩ ያው አስቸኳይ አዋጅ ያለበት ወቅት ነው። ቢሆንም ግን ካለው ስርዓት ጋር አስፈላጊውን ፕሮሰስ አድርገው ሰላማዊ ሂደቱን ጠብቀው የምርጫ ህጉን ጠብቀው ዛሬ የወጣት ሊግም የሴት ሊግም ምስረታ መካሄዱ ትርጉሙ በጣም ትልቅ ነውና በችግር ውስጥ ያሉ ሌሎች ቦታዎችም ይህን ስራ እየሰሩ ይገኛሉ። ሌሎች አካባቢዎችም ከዚህ በመውሰድ እስከ መስጊድ ድረስ ሁሉም ሰው በዚህ በተዘረጋው መዋቅር ሴቶችም ወጣቶችም ይህን እድል እንዲጠቀሙ ጥሪ አስተላልፋለሁ። ሀገራዊ ለውጡን ተከትሎ መጅሊሱ እንግዲህ እስከታች ድረስ
بهولم زرف يستوتشم يمهورانم يوتاتم يعلماهم كلهم يجراسون مينا عندي وتا كلهم لذي شجر بقواس واسو عندي أبركت بتدرجنا بتكنا جمالكو لمسرات عندي مجلسو سفي سراوتشن سرتوال إيه ندل متكم عندي إني ترانو زاري كومبولشا تاريخا سرا سرتوال الجيج بتأم دسلينيال دسبلونيال كذي كده من ده متاكو تمارشك أياري تباله يا سرق أنا عند النت بس إذا بتجلس ساعات تدرج بيت بوتان وكم ولشة أهونم دقمو بندزين تشجروت هنو إيه المواكر بمزرقات ليلا مارش يك أيار بيت تاريخ نتدقمة كلهم بزي من على نبراتي مجلس عمراروج وتاتوج سيتوج الجارجي عم سجن الله بلي قسم لمالتنو السلام عليكم ورحمة الله وبركاته الرحيم سمي فاطمة علي بالله يسرى درشا يسب سابينا طبعا كلهم يفينا والإسلام ده مسرات يسبال قلنا هم هلا شنن بعد النت بق أنجت يميت أبق أبن اللي ما قوت أتكتنا وكان جت كلهم بيفينا وقلنا مسكهون عيتنا من موت إتي متى يلم هون قلنا يلو نجاروش بتم تشتغلن بزي تانس تتكمل إن شاء الله بتأمت أرطور نجاروش ندم من سارة أرجت يعني إن شاء الله كم من سارة شو سراوش أكبر دكاموشين بمسابة سب إندزيم دكمو بيكونوا مكالي تقدو توشون دموشين نسون بمسابة سب ما تناك يتلاقي بقعد راجي درج توشين وقاقام إندزيم دكمو مدرسة وشين سيتوش بتلاقي تقامة ميساتفو بيتن إن شاء الله ما درجتنا ما فلالك بيتن لقنا حبتاموشن بمستبابر إهين يالن بيتن نقر إن شاء الله بيترهوني تاندن سارا سووشن بماماكر إن شاء الله هيك دالن ما استلالف مفلق إن شاء الله ما نين يوم سيدوش الناتوشن بيت عشن سايقدبن إن شاء الله لازي خير اللي هون سارا هلا عشن موتن جيزي عشن قلبت عشن قنزب عشن مسوعت كفلن إن شاء الله نجا بدون عليهم سنين من ركابت نجا بأخيرا الله يهم يا سدس تنسراي هنا إن شاء الله يا هلا تشين مزيبو طالين نستهدف إن شاء الله سمي في رجوس وقف بدل شيء مرتاح سنسراتو من يمسين نبرة يمرتاح سنسراتو بتأم هاري في نبرة يمرتاح سنسراتو بتأم هاري في نبرة بمننا وقعد شو سوت يتمرد أنا بزور عشان بقى تشون مركت أني بهون نبات شو سوت يتمرد أنا برا إن شاء الله بدأم سفي بهون ملكو ما هبرس أبو لمانقات وقعدت لمانقات بقى هولون من جريات تقعد للا بدأم كنيا بزوس ريت بقى الويا سبالة إن شاء الله الله يجزن وقعدتون بتملك كتا لجون ما زون تونم سرت توبتي تكملت ويتشجروا ناتو تشهتوش بهم ملايا لو هولون إن شاء الله هنقول بني الله نا بقى لهم بلا الناس سبالة ما استلالة في مفلق وملك كما هبرس أبو ከጎናችን እንዲቆም ባለው ነገር በሁሉም ነገር ከጎናችን እንዲቆም እንጠይቃለን የተመረጠ ሰው ደግሞ ብዙ ቻሌንጅ ሊኖረው ይችላል ይሄ ነገር ብዙ ትችቶችን በጣም ብዙ ነገር ሊያስተናግድ ይችላል ግን በዚህ ነገር ሁሉ ውስጥ ሰብር ኑሮን በሰብር እንድናልፍና ካላህ ሀጅራችንን እንድንፈልግል መልእክቴን አስተላልፋለሁ ቢስሚላህ ራህማን ራሂም ስሜ መሐመድ ሰይድ ባላለሁ ያሰናገር ከተማ እስልምና ጉዳይ ዋና ሰብሳቢ ነኝ እዚህ የመጣሁት በተጋባዥ እንግድነት ነው ዛሬ ያየሁት ወጣቶች ሊግ እንዲሁም የሴቶች ምስረታ በጣም ደስ የሚልና እንደ ከተማም የሚፈልግ ነው በመርጫው ዙሪያ በጣም የተሻሉ የተማሩ ያከባዩ ማህበረሰብ ነዋሪና ይሄን ነገር ይለውጣሉ የተባሉ ሰዎች ናቸው የተመረጡት ኢንሻአላህ ከነዚህ ሰዎች ጥሩ የሆነ ነገር ሰርተው ለማከባዩ ማህበረሰብ ለወጣቶች በተለይ ወደ ተሻለ ነገር ያደርሳሉ ብለን አስባለሁ ለነዚህ ለተመረጡት ወጣቶች ሊግ ስራስ ፈጻሚዎች ማስተላለፍ የምፈልገው መልእክት ያው እንደ ኮምበልሻ ተጨባጭ ሁኔታ በረካታ ወጣቶች አሏት እነዚህ ወጣቶች በአሁን ሰዓት በተለያየ አሉባልታና በተለያየ ሱስ ተጠምደው ነው ያሉት እነዚህ ወጣቶች ከዚህ አጉል ሱስ አውጥተው ወደ ስራ ወደ ልማት ወደ ዕውቀት እንዲሸጋገሩ ከፍተኛ የሆነ ጥረት እንዲያደርጉ በዚህ ላይም ደግሞ እንደሚሰሩ ኢንሻአላህ ተስፋ አለኝ እነዚህ ወጣቶች ለውጣው ከተማችንን አልምተው ከዚህ የበለጠ በጓደረጎ ስራዎችን ሰርተው ህብረተሰቡን ያገለግላሉ ብዬ ተስፋ አደርጋለሁ እኔም ማስተላልፈው መልእክት ይሄ ነው ውድ የሃሩን ሚዲያ ተከታታይ ቤተሰቦቻችን ፕሮግራሙን እንደተመለከታችሁት ይመስል ነበር የዛሬው የኮምቦልቻ
وطاتوچنا يسيتوچ ليغ مسرتا بروغراماچن يي نبره بمسرتاو لاي انغدي اند تملكتاچوت يا امارا كلل بريزيدنت مانو يا امارا كلل مجلس وانا صحافي شيخ عبد الرحمن سلطان اندوم يكومبولچا سلمنا غداي وانا سبسابي شيخ احمد اول انا ليلوچم دول طري يتدرغلاچو انغدوچ تگنيتوال يا امارا كلل وطات اتقالاي سبسابي ادونيا موچون بوتاو لاي تگنيتوال انغدي نسو بتساتفوبت بروغرامو تكهيدوال مالتنو ፕሮግራሙ እንደተመለከታችሁት ይሁን ወጣቶች ምርጫ ከተለያዩ የሥራ ዘርፎች ተካተቱበት ምርጫው ተጠናቆ እንዱ 7 የሥራ አመራሮችን መርጦ አጽድቋል ማለት ነው። በሴቶችም በኩል እንዱ የሴቶች ሊግ የተመሰረተ ሲሆን ከሴቶችም እንዱ 7 የሥራ አስፈጻሚ ተመርጠው መድረኩ በዚህ ሊጠናቀቅ ይችላል ማለት ነው። እንግዲህ በኮምቦልቻ ከተማ እነዚህ የተዋቀሩ ኮምቦልቻ አቀፍ የሆኑ ወጣቶችና ሴቶች ሊግ ምን ይሰራሉ ከነሱ ምን ይተበቃል የሚለውን ደግሞ ወደፊት አብረን በጋራ የምንመለከት ነው የሚሆነው። በመድረኩ ላይ የተገኙት የአማራ ክልል የወጣቶች ዋና ሰብሳቢ አዱኛ ሙጫ በመልክታቸው ላይ እንዳስተላለፉት ወጣቶች በኮምቦልቻ ብዙ የሥራ ዘርፍ እንደሚተበቀባቸውና በተደራጀ መልኩ ለኢስላም እንዲያገለግሉና ለኢስላም ሰርተው ፍሬ የሆነ ሥራ እንዲያሳዩ ጥሪ አስተላልፈዋል። መድረካችንና ፕሮግራማችን ይሄንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን።